ኢትዮጵያ ውስጥ በተለያዩ ጊዜ የተለያዩ ችግሮች ይነሳሉ። ከነዚህ ችግሮች ዘርፈ ብዙ ናቸው። በዘር፣ በሃይማኖት፣ በፖለቲካ፣ በጥቅም፣ በተለያየ ጉዳይ፣ በስልጣንና በተለያዩ ምክንያቶች ግጭቶች ይነሳሉ። ከዚህ በፊትም ሲነሱ ቆይተዋልና ስለ ወንጌልና በክርስትና ላይ ስለደረሱ ችግሮች፣ ስደቶች የተወሰነ ነገር ማለት ፈልጋለሁ። ትላንትና በሰሜን ሸዋ የሙሉ ወንጌል ቤተክርስቲያን መቃጠል ጋር ተያይዞ አንደኛ የተሰማኝን ልባዊ ሐዘን መግለጽ ፈልጋለሁ። ከዛ ሲቀጥል ግን ወንጌል ጌታ ኢየሱስ እኛን ሲያድነን ገሎ አይደለም ያዳነን፣ ሞቶ ነው ያዳነን። ስለዚህ ክርስትናችን እንዲቀጥል እኛ የምናነሳው ነፍጥ የለም፣ የምናነሳው የምንጨረው እሳት የለም፣ የምንዘራው ጥላቻ የለም። የክርስትና እምነት የሚቀጥለው በፍቅርና በምህረት እንጂ ክርስትና በፍጹም ለማጥፋት እፍ ባላችሁት ቁጥር ይብስበታል፣ ይነዳል። ስለዚህ እኔም ምለው ሰሞኑን ሊያጠፉን እሳት ያነደዱብን ሰዎች እኛን ጭራሹን እንደም ሊያበዙን ምድርን እንድንሸፍን ኢትዮጵያ ላይ የወንጌል እሳትና እውነት እንዲገለጥ ሊያደርጉን ነው እንጂ ሊያጠፉን አይደለም። ምናልባት አገዳ አቃጥለውብን ከሆነ በእንጨት እንሰራዋለን። እንጨት አቃጥለውብን ከሆነ በብሎኬት እንሰራዋለን። ብሎኬት አቃጥለውብን ከሆነ በድንጋይ እንሰራዋለን። የምንሰበሰብበትንም ማለት ነው። ከዛ አንጻር ግን ወንጌልን በፍጹም ማንም ሊያቆመው አይችልም። እንደው ከንቱ ድካም ነው የሚሆነው። ከዚህ በፊት የነበረው የሶሻሊዝም ርዕዮተ ዓለም ወንጌልን ለማቆም እግዚአብሔር የለም ብሎ እስከ መካድ ድረስ የደረሰ ነበር። ነገር ግን አለፉ፣ ሁሉ ናቸው ያለፉት እና ክርስትናና የጌታ ኢየሱስ ክርስቶስ የወንጌል አርበኞች ሁሉ ቀጠሉ። ወንጌል አልቆመም። ከዚህ አንጻር በመላው ዓለም የምትገኙ ቅዱሳኖች ይህንን ጥላቻ የወለደውን ይህንን ክፋት የወለደውን ነገር እኛ ለማስቆም ብለን የምናደርገው ክፋትን በክፋት አንመልስም። ስለ ክፉ ፋንታ የምንመልሰው ክፋት የለንም። ስለ ስድብ የምንመልሰው ስድብ የለንም። ጌታ ኢየሱስ ያስተማረን መጽሐፍ ቅዱስም የሚያዘን ይሄንን ስለሆነ ማለት ነው። ከዚህ አንጻር በእርግጠኝነት የምነግራቸው ነገር እንደዚህ አይነት እኩይ ድርጊት የሚያደርጉ ይሄን ነገር በማድረጋቸው ምክንያት ምናልባት ጊዜያቸውን፣ ጉልበታቸውን፣ ገንዘባቸውን ያባክኑ ይሆናል እንጂ ወንጌል በፍጹም ሊቆም አይችልም። ወንጌል ወደፊት ይቀጥላል። የምድሪቷን ፊት ሁሉ ይሸፍናል። እናስታውሳለን ከዚህ በፊት በነበረን ዘመን በተለያየ ሁኔታ የምናምነውን እምነት ለማንኳሰስ የሚጥሩ ለማሳነስ የሚጥሩ ሰዎች እንደነበሩ እናውቃለን። በስንዴ የገባ በሰልባጅ የገባ እንደዚህ በፍርኖ ዱቄት የገባ እያሉ ማኮሰስ የሚፈልጉ ሰዎች እንደነበሩ እናውቃለን። ከዚህ አንጻር ክርስቶስ ከዘላለም ዘመን የነበረ እንጂ በስንዴ የገባ በሰልባጅ የገባ አይደለም። ከዚህ እውነት ሊለየን የሚችል ደግሞ ምንም አይነት ነገር የለም። በእርግጠኝነት በኢትዮጵያ ምድር ላይ የክርስቶስ ሐሳብ ይገዛል፣ የክርስቶስ ሐሳብ ይቀጥላል። እኛ ብንሰብክም ባንሰብክም መቀጠሉ የማይቀር ጉዳይ ነው። ስለዚህ ምንም አይነት ስጋት እንዳይገባችሁ። ከሞትን ወደ ጌታ እንሄዳለን፣ ካለን ወንጌል እንሰብካለን። ሁለቱም ለኛ ለጥቅማችን ነው። ሁለቱም ለኛ በጥቅማችን ነው። ጳውሎስ ሲታሰር ተከታታይ ትምህርት ይጽፋል፣ ሲወጣ ኮንፈረንስ ያደርጋል። ስለዚህ ቤተክርስቲያን ላይ የሚደርሰው ስደት፣ የሚደርሰው ጥላቻ፣ ስድብ ምናልባት ለወንጌል በር እየከፈተ ብዙዎች እንዲድኑ በር ይሆናል እንጂ የሚያቆመን ነገር ነው ብዬ አላምንም። በእርግጥ እንደ ቤተክርስቲያን አገልጋይ፣ እንደ ቤተክርስቲያን መሪ የክርስቶስን እውነትና ሐሳብ በሚገባ ከማስተላለፍ ባለፈ ሰው እንደመሆናችን መጠን ደግሞ የማምለክ፣ የመሰብሰብ፣ የማገልገል፣ የመገልገል መብታችን የተጠበቀ ነው። እኛ በማንም ፈቃደኝነት ላይ የተመሰረተ እምነት የለንም። ይህንን መናገር ፈልጋለሁኝ እና አንዳንድ ያልተገባ ድርጊት የሚያደርጉ ሰዎች ይህንን ባያደርጉ መልካም ነው። ለእነሱም ለሀገሪቷም ሰላምና ጥቅም ማለት ነው። በመግደል የሚስፋፋ ክርስትና የለም። በማጥፋት የሚስፋፋ ክርስትና የለም። ክርስትና እንደውም ብዙዎች እየሞቱ ለአንበሳ ተላልፎ እየተሰጡ እየተራቡ እየታረዙ በፍቅርና በምህረት እያሸነፈ የቀጠለ ጉዳይ ነው። በባለፉትም ቀናቶች የተወሰነ ነገር በተለያዩ ሰዎች በኩል ጥያቄ ሲቀርብልኝ ነበር። ያም አዲስ አበባ መልካም ወጣት ማዕከል ግንባታ ጋር ተያይዞ
ስለተሰጠን የመሬት ጉዳይ በተመለከተ የሚነሱ ጥያቄዎች ነበሩ። ስለሱም የተወሰነ ነገር መናገር ፈልጋለሁ። እንደ ኢትዮጵያዊ እና አንድ እንደ ሰባዊ ሰው አግባብነት ያለው ጥያቄ ጠይቀን በጠየቅነው ጥያቄ ተስተናግደናል። ግን አንድ ነገር ልላችሁ ፈልጋለሁ። ያም ነገር ምንድነው? የኦርቶዶክስ እምነት ተከታዮች የሆኑ የሚያገለግሉት መድኃኔዓለምን ነው። እኛም እናገለግለው መድኃኔዓለምን ነው። አንድ ጎጆ የሚሰራ በሳር አይጣላም። በፍጹም እኛና ወንድሞቻችን የኦርቶዶክስ እምነት ተከታዮች እኛና አብረውን በዙሪያችን ያሉ ጎረቤቶቻችን እግዚአብሔርን ለማገልገል መድኃኔዓለምን ለማገልገል ብለን በሚያልፍ በሚቀር በሚጠፋ ነገር የምንጣላ ሰዎች አይደለንም። ያዛን ያህል አስፈላጊና የሚፈልጉት አንዳች ነገር ካለ የትኛውም ነገር እየሰጠን የምንቀጥል እየተጠጋን የምንቀጥል ሰዎች ነን እና ከዚህ አንፃር አንዳንድ ትምህርቴን የምትከታተሉ የኦርቶዶክስ እምነት ተከታዮች የሆናችሁ ወንድሞቼ እህቶቼ ምንም የተፈጠረ ነገር የለም። እኔም የማውቀው ታሪክ የለም። ጥያቄ መጠየቄን በጠየቁት ጥያቄ መሰረት ደግሞ ምላሽ እንደተሰጠኝ አውቃለሁ። ከዛ በተረፈ ግን እውነት የኦርቶዶክስ ወንድሞቼ እህቶቼ ይህን ነገር ከፈለጉት እኔ በእነሱ ፍላጎት ላይ ምን ቅሬታ የለኝም። የምላችሁ አንድ ነገር ብቻ ነው። አንድ ጎጆ የሚሰራ ሰው በሳር አይጣላም። ይቆያል እንጂ ይቺ መሬት የኛ አይደለችም፣ የመድኃኔዓለም ነች። ሁሉንም መጥቶ ይሰበስበዋል፣ ይወስደዋል። ሰማይና ምድር ያልፋሉ። ሁሉ ነገር በዚህ ምድር የሚያልፍ ነው። በሚያልፈው ነገር የምንጣላ፣ በሚያልፈው ነገር ምክንያት ደም የምንፋሰስ፣ ሰው የምናጠፋ መሆን የለበትም ብዬ አምናለሁና በመላው ኢትዮጵያና ከኢትዮጵያ ውጭ ያላችሁ የወንጌል አማኞች የሆናችሁ ሁላችሁ አይዟችሁ፣ እንቀጥላለን ወይ ደግሞ እንቀጥላለን። ምክንያቱም ምህረት ይቀጥላል፣ ይቅርታ ይቀጥላል፣ ቸርነት ርህራሄ ይቀጥላል። እነዚህ ነገሮች ናቸው የሚቀጥሉት እና ክንድም ቢሆን ይደክማል። እውነት ነው የምላችሁ፣ ክንድም ቢሆን ይደክማል። ባይሆን እኛ በቁጥር ብዙ ነን፣ እኛ በቁጥር ይሄን ያለን የሚለውን የቁጥር የቁመት ውድድር ትተን ቁጥራችንን አግባብ ያላቸው ፖሊሲዎች እንዲቀረጹ፣ ወጣቶች ሴቶች ያላግባብ የሚገጥማቸውን ቻሌንጅ መፍታት እንዲችሉ እነዛ ተባብረንና ተጋግዘን በአንድነት መስራት ብንችል ጥሩ ነው ብዬ አምናለሁ እና እግዚአብሔር አምላክ ይባርካችሁ። ወዳችኋለሁ። እንቀጥላለን። ደግሜ እለዋለሁ። አገዳውን አቃጥለውብን ከሆነ በእንጨት እንሰራዋለን። እንጨቱን አቃጥለውብን ከሆነ በድንጋይ በብሎኬት እንሰራዋለን። ብሎኬቱ ተቃጥሎ ከሆነ በድንጋይ፣ ድንጋዩ ተቃጥሎ ከሆነ በከበረ ድንጋይ እያደረግን ከፍ ከማለት ውጭ አማራጭ የለንም። ለመልካም ለበጎ እያንዳንዱ ነገር እየተለወጠ ስለሚሄድ ማለት ነው። ምናልባት መልእክቴን የምትከታተሉ ወገኖቼ ካላችሁ በዚህ ነገር ምክንያት በሚደርስብን ስድብ፣ ስደት፣ ትችት ምክንያት አንዳች መጥፎ ነገር እንዳትናገሩ፣ በንዴት በብስጭት አንዳች ነገር ያለ ማለት እንደውም መርቁ፣ የሚረግሟችሁን የሚሰድቧችሁ መርቁ ስለሚል መጽሐፍ እየመረቅን እንቀጥላለን። ክብር ለጌታ ለኢየሱስ ይሁን። ጌታ ኢየሱስን በመካከላቸው አልፎ ሄደ ብሎ የእግዚአብሔር ቃል እንደተናገረ አልፈን በመሄድ እንደውም ኢየሱስ ሊገሉት ፈለጉ ይልና ወደ ከተማይቷ ተሰርታበት ወደ ነበረው ከፍታ ወሰዱት ይልና በመካከላቸው አልፎ ሄደ። መልስ አልመለሰላቸውም። አምላክነቱን ሊገልጥላቸው አልሞከረም። አንዳች ያለው ነገር የለም። ይልቁኑ በዝምታ በመካከላቸው አልፎ ሄደ። ልክ አልፎ እንደሄደ የታሰረ ባጋንንት የታሰሩ ሰዎች ነበሩ፣ ፈታቸው። አልፎ እንደሄደ የታመመች ሴት ነበረች፣ ፈወሳት። አልፎ ሄዶ የእግዚአብሔርን ሐሳብና ፕሮግራም ነው ያደረገው። ስለዚህ በምናስተምረው ትምህርት፣ በምናምነው እምነት፣ በምንሰራው ስራ የሚበሳጩና ሊያጠፉን የሚፈልጉ ሊከቡን ይችላሉ። እኛ ለነሱ መልስ ስንሰጥ ዘመናችንን አንጨርስም። ለጥላቻ ምን መልሰው እኛ ጥላቻ የለንም። ለክፋት ምን መልሰው ክፋት የለንም። ለስድብ ምን መልሰው ስድብ የለንም። እኛ ያለን ይቅርታ ነው። የተደረገልንን ነው የምንሰጠው። የተደረገልን ሰው ያለውን አይደል የሚሰጠው። ሰው እሱ ጋር የተቀመጠውን እኮ ነው የሚሰጠው። እኔ ውስጥ የሌለ ነገር ልሰጣችሁ አልችልም። ከናንተ ውስጥ የሚወጣ ባይዘው እናንተ ናችሁ። ከውስጣችሁ የሚወጣው ነገር እናንተ ውስጥ የተቀመጠ ነው። ሰው በልቡ ሞልቶ የፈሰሰውን ያንን ይናገራል ስለሆነ የሚለው እኛ ውስጥ ምህረት ነው የተቀመጠው። እኛ ውስጥ ይቅርታ ነው የተቀመጠው። እኛ ውስጥ ቸርነትና ርህራሄ ነው የተቀመጠው። ስለዚህ ያለንን ነገር ነው መልሰን የምንሰጠውና ጌታ ክርስቶስ ይባርካችሁ።
በሁለቱም ወገን ማለት ነው። በአገልግሎቴ ለምሳሌ የደገፋችሁኝ፣ የጸለያችሁልኝ፣ አብራችሁኝ የቆማችሁ ሁላችሁ ጌታ ይባርካችሁ። ስለእናንተ ምክንያት ተጽናንቻለሁ። ጌታን እባርካለሁ። ጌታን አመሰግናለሁ። በተቃራኒው ደግሞ ስለ አገልግሎቴ ምክንያት የሰደባችሁኝ፣ ያሳደዳችሁኝ፣ በክፋት የተናገራችሁብኝ እናንተንም ጌታ ኢየሱስ ይባርካችሁ። ምክንያቱም ጉልበት ሆናችሁኛል፣ አቅም ሆናችሁኛል። እንዲቀጥል እኔም ብቻ ሳልሆን ሌሎች ወንድሞቻችንም እንዲቀጥሉ ምክንያት ሆናችኋል ለማለት እፈልጋለሁ። ደግሞ በእኛ ቤተ እምነት ብቻ ሳይሆን ከኛ ቤተ እምነት ውጭም ያሉ በጣም ጨዋ እግዚአብሔርና አምላካቸውን የሚፈሩ ሕገ እግዚአብሔር በውስጣቸው ያለ በጣም የተወደዱ ወገኖች አሉና ኢሳይያስ አይቻለሁ፣ ወዳለሁ ወንድሜ ጌታ ይባርክ እና ስለናንተ ጌታ እናመሰግናለን። በአገልግሎቴ በጣም የሚደግፉኝ የኦርቶዶክስ እምነት ተከታዮች አሉ። በጣም እጅግ አድርጌ አመሰግናቸዋለሁ እነሱንም እና ጌታ ኢየሱስ ክርስቶስ የተባረከ ይሁን። ወዳችኋለሁ እና ይሄንን ነው ማለት የምፈልገው። ለምንድን ነው ዝም የምትለው? ብዙ ጊዜ በፕሮቴስታንት ወይም በጴንጤ እምነት ተከታዮች ላይ ለሚደርሰው ስደት፣ መገፋት እነዚህ ነገሮች ለኛ ፍግና ፋጉሎ ዩሪያና ዳፕ ማዳበሪያ ስለሆኑ የምንበዛበት መጽሐፍ ሲናገር ባስጨነቋቸው መጠን በዙ አይደል የሚለው? ባስጨነቋቸው መጠን በዙ እንደሚል ጠላቶቻችን እኛን ለማጥፋት ሲጠበቡ እግዚአብሔር ደግሞ እኛን ለማብዛት ስሌቱን ይቀይረዋል። እኛን ለማተለቅ ስሌቱን ይቀይረዋል እና በእርግጠኝነት ነው ምላችሁ ልክ አንድ ስንዴ መሬት ሲነካ አፈር ሲነካ እንደገና ስር ሰዶ እንደሚበቅል ልክ እንደዛ እኛ አይነታችን ዘር ነው። ዘር ደግሞ አፈር ከነካው እንደገና ይበቅላል፣ እንደገና ያብባል፣ ፍሬ ያፈራል ማለት ነው። ስለዚህ እንድንጠፋ የፈለጉ ሰዎች በተቻለ መጠን እኛን ፍሬ አለማስነካት ነው፣ ምንድነው አፈር አለማስነካት ነው ያለባቸው ብዬ አስባለሁ እና ከመቀጠል ውጭ አማራጭ የለንም። በእውነት ነው የምላችሁ፣ ተወደደም ተጠላም ፀሐይ ስትወጣ ጨረቃ እንደምትጠፋ እንደምትፈዝ ማለት ነው። ልክ እንደዛ በክርስቶስ ወንጌል የማይፈዝ ሰዋዊ አሰራርና ሴራ የለም። ለዚች ምድር ጉስቁልና፣ ለዚች ምድር ጨለማ ደግሞ የሚያስፈልገው የክርስቶስ ወንጌል ነው። በዚህ አጋጣሚ አንድ ነገር ልነግራችሁ እፈልጋለሁ። ያም ነገር ምንድነው? የኢትዮጵያ ሕዝብ በተለይ ገጠር ላይ ያለው ሕዝብ እውነቴን ነው የምላችሁ ከየትኛውም አይነት ክፋትና ጥላቻ በጣም የራቀ ነው። ምናልባት ማህበራዊ ሚዲያ ላይ ፖለቲካው አካባቢ ያሉ ከተማ ላይ ያሉ ሰዎች እንደሚያወሩት አይደለም። የገጠሩ ሕዝብ ጥያቄው ትምህርት ቤት ነው፣ የንጹህ ውሃ ጥያቄ ነው፣ የመንገድ ጥያቄ ነው፣ የሆስፒታል ጥያቄ ነው። ምስኪን ሕዝብ ነው ያለን እና የሀገራችን ሕዝብ 95% የሚሆነው በጣም ጨዋና ሰው አክባሪ የሆነ ሕዝብ ነው እና በጥቂት ሰዎች ግራ አትጋቡ፣ በጥቂት ሰዎች አትጨነቁ፣ ያላችሁንም ቅንነትና ደግነት መጣል የለባችሁም ብዬ አስባለሁኝ፣ ደግሞም አምናለሁ። በባለፈው ሰሜን ሸዋ አካባቢ ሄጄ የውሃ ጉድጓድ ለማስቆፈር አይታችሁ ከሆነ ሞክረን አስቆፍረናል። ስንሄድ በዘርም በሃይማኖትም አያቆንም፣ አንመሳሰልም። ነገር ግን ጌታ ኢየሱስ ያስተማረን በእኔ የሚያምን የዘላለም የህይወት ውሃ ወንዝ ከሆዱ ይፈልቃል እንደሚል የእግዚአብሔር ቃል ማለት ነው። ወንዝ ደግሞ ድንበር የለውም፣ ወደ ራሱ አይፈስም። ጥቅሙ ለሌሎች ጥቅም ያፈሳል እንጂ ለራሱ ጥቅም ሲል የወንድሞቹን ደም አያፈስም። this is Christianity። ክርስትና አንድ ሰው ክርስቲያን ነኝ ብሎ ካለ የራሱን ጥቅም ለሌሎች ጥቅም ያፈሳል እንጂ ለመጠቀም ብሎ የሌሎች የወንድሞቹን ደም አያፈስም። ለመጠቀም ብሎ ሌላ ሰው አያፈናቅልም። ይሄ ክርስትና ነው። ክርስቲያን ነኝ ብለህ ካልክ የክርስቶስ ተከታይ ነኝ እያልክ ነው። ክርስቶስ ደግሞ ራሱን ለሌሎች አሳልፎ ሰጠ እንጂ ነፍሱን ለሌሎች አኖረ እንጂ የሌሎችን ነፍስ አልነጠቀም ወይም ደግሞ አልገደለም። ደግሞ ብዙ ነገር ማድረግ ሲችል ማለት ነው። አንዳንድ ሰዎች እማንሳደበው፣ ክፋት እማንናገረው፣ መጥፎ ነገር እማናወራው ስለማናቅ ምናምን ይመስላቸዋል። አይደለም። ክፋት እማንናገረው ክፋት ስለማናጠና ነው። ለምሳሌ ስለ ኢትዮጵያ ታሪክ፣ ስለ ኢትዮጵያ ሁኔታ ወደ ኋላ ሄጄ ክፋት ስለማላጠና ነው እኔ ክፋት የማልናገረው። ምክንያቱም በክፋት የተገነባ ትውልድ የለም። በጥላቻ በጠብ የተገነባ ሀገር የለም። ይልቁኑ በምህረት በይቅርታ ነው ሀገር የሚገነባው። ከዚህ አንጻር ወደ ኋላ ሄደን እኛ የምንቆፍረው አሮጌ የጥላቻ ታሪክ የለንም። አሁን ላይ ግን የምንቆፍረው የውሃ ጉድጓድ አለ።
አሁን ላይ የምንቆፍረው ለገጠሩም ይሁን ለከተማው ያለ ሃይማኖት ልዩነት ያለ ዘር ልዩነት ከክርስቶስ የተካፈልነውን ደግነት የምናካፍልበት ህይወት ነው እኛ ጋር ያለው። ስለዚህ እመኑኝ በማንም ላይ በክርስቶስ ኢየሱስ ያመነ በወንጌል የዳነው ክርስቲያን እውነተኛ የሆነ ክርስቲያን በወንድሙ ላይ ጉድጓድ አይቆፍርም። በማህበራዊ ሚዲያን ተጠቅሞ ለግል ጥቅሙ ሲል አንደኛ፣ ሁለተኛ ለራሱ እኔ ተወልጄበታለሁ ብሎ ለሚለውን ብሔር ይሁን ሲል ሌላውን ብሔር አያጠቃም፣ ሌላውን ዘር አይሳደብም። ሰው በልቡ ሞልቶ የፈሰሰውን ያንን ነው የሚናገረው ነው የሚለው የእግዚአብሔር ቃል። ስለዚህ እኛ ስለምንጸልይ እንደገናም የእግዚአብሔርን ቃል ስለምናነብ እኛ ውስጥ ክፋት የለም። እውነቴን ነው የምላችሁ። ምናልባት በዚህ የምትቸገሩ ሰዎች ካላችሁ እንደኛ እንድትሆኑ እጋብዛችኋለሁ። ክብር ለጌታ ለኢየሱስ ክርስቶስ ይሁንና እኛ አንጣላም። እውነቴን ነው የምላችሁ። ሌሎቹ የእምነት ተከታይ ወንድሞቻችን በጣም ጨዋ እግዚአብሔርን የሚፈሩ አሉ እንዳልኳችሁ፣ አንጣላም በዚህ ምክንያት። እነሱም መድኃኒዓለምን ከሆነ የሚያገለግሉት እኛም መድኃኒዓለምን ነው የምናገለግለው። ስለዚህ አንድ ጎጆ የሚሰራ በሳር አይጣላም። ሳሩ በዚህ በኩል ይሁን ሳሩ በዛ በኩል ይሁን ብለን አንጣላም። በዚህ ካፈሰሰም በዛ እንዳፈሰሰ ስለሚቆጠር ማለት ነው። እና በእርግጠኝነት እግዚአብሔር አምላክ ይባርከናል፣ ደግሞም እየባረከን ነው። እግዚአብሔርን ከፍ እናደርጋለን እና ወዳችኋለሁ።